ወደ አዲሱ ዓመት ለመሸጋገር ውስጣችን መለወጥ ያስፈልጋል። የሚለዋወጥ ሃይማኖት የለም። ሃይማኖት አንዲት ስለሆነች ማለት ነው። አዎ፣ ክፋት ኃጢአት የሞላበት ልብ መለወጥ ይጠይቃል። ከጨለማ ወደ ጨለማ መሸጋገር የለበትም ሰው። ኃጢአት ጨለማ ነው። ትራንታን ያላየ ነው ትራንት ያልሰራ ነው ስራ ነገ እንድንሰራ ምናቀድበት ምንም የማያውቅ ህፃናት የሰባት ዓመት የአስር ዓመት የዘጠኝ ዓመት ተደፈሩ እንዲሆኑ ሞቱ እንዲህ አይነት መንፈስ ያማረኝን አበሉኝ እድሜ ጤና ይስጣቸው ብሎ ሸኙ። እንደ አያቶቼ ነው ማያቸው። በጣም ወዳቸዋለሁ። እንተሳሰብና የፍቅር ደም ይሁን። ክፉ ዜና ማንሰማበት መልካም ነገርን የምናይበት የብርሃን ዘመን እንዲሆንልን አገራችን ሰላም ሆኖልን እኛም ተደስተን እንኖር። ዘረኝነት እንዲጠፋ እንመኛለን። መልካሙን ነገር ይዞልን እንዲመጣ ድጋፋችሁ እንዳይለየን ጥሪያችን ያስተላልፈን። እንኳን አደረሳችሁ። መልካም አዲስ ዓመት። እናንተም ከጸሎት ጋራ አቅም በፈቀደ ሁሉ ማህበሩን እንድትደግፉ። ወላጆቹ ገብቶ ቁመን ያለ አሁን ስራ ቁመናል። አሁን ለነቱም ያስፈልገን 250 ኩንታል ሲሚንቶ ነው ያስፈልገው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕቀት ማስፋፊያ ጠቅላላ ማህበር አጠቃላይ ሰራተኛው በተገኘበት ከወትሮ ለየት ያለ የበዓል መርሃ ግብር ነው ይዘንላችሁ የቀረብነው። በቅድሚያ እንኳን ለ2017 የአዲስ ዓመት በዓል በሰላም አደረሳችሁ እንላለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። አውደ ዓመት ለባርኩ ባርኩ አውደ ዓመት አውደ ዓመት ለባርኩ ባርኩ አውደ ዓመት ሰማልን ዝማሪያችንን ይቀበልልን። በመላው ዓለም የምትገኙ ውድ ወገኖቻችን በድጋሚ እንኳን አደረሳችሁ እንላለን። ከዚህ በመቀጠል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕቀት ማስፋፊያ ጠቅላላ ማህበር ዋና ስራ አስኪያጅ የሆኑት ክቡር አባታችን ሊቀት ጓሃን መንበር ገብረ መስቀል ኃይለ መስቀል በመላው ዓለም የሚገኙ ወገኖቻችን በሙሉ እንኳን አደረሳችሁ መልእክትና ትምህርት ያስተላልፉልናል። በቀጥታ ወደ ክቡር ሊቀት ጓሃን መንበር ገብረ መስቀል ኃይለ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ወገኖቻችን እንኳን ለዘመነ ማቴዎስ አዲሱ ዓመት በሰላም አደረሳችሁ አደረሰን። እንግዲህ ዛሬ ለእናንተና በመላው ዓለም ለሚገኙ ወገኖቻችን አጠር ያለ መልእክት አስተላልፋለሁ። አቤቱ የቀናውን መንፈስ በውስጤ አድስ
መዝሙር 50 በቅንፍ 51 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። አሁን እኛ የምናከብረው ከአመተ ፍዳ ከአመተ ኩነኔ ወተን አመተ ምህረት እያከበርን ነው ያለን። ስለዚህ ወደ አዲሱ አመት ለመሸጋገር ውስጣችን መለወጥ ያስፈልጋል። ውስጣችን መታደስ ያስፈልጋል። አንዳንዶች ሃይማኖት ያድሳሉ፣ ሃይማኖት ይለውጣሉ። የሚለዋወጥ ሃይማኖት የለም። ሃይማኖት አንዲት ስለሆነች ማለት ነው። በኤፌሶን ምዕራፍ 4 ቁጥር 4 ላይ አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ፣ አንድ መንፈስ አለ፣ ከሁሉም በላይ የሆነ በሁሉም የሚሰራ ደግሞ አንድ እግዚአብሔር አለ ይላል ቅዱስ ጳውሎስ። በየአመቱ አዲስ አመት እናከብራለን፣ ግን አዲስ ልብ አዲስ ህይወት ይዞ መሻገር ያስፈልጋል። ለዚህ ነው እንግዲህ ልበ አምላክ ዳዊት የቀናውን መንፈስ በውስጤ አድስ። አእምሯችን እድሳት ያስፈልጋል፣ ልባችን እድሳት ያስፈልጋል። ልበ አምላክ ዳዊት እዙ ላይ ጨምሮ ምን አለ? አቤቱ ንጹህ ልብ ፍጠርልኝ። ንጹህ ልብ ያስፈልጋል። አሁን የሻከረ ልብ፣ አዎ ክፋት ኃጢአት የሞላበት ልብ መለወጥ ይጠይቃል። አንድ ሰው ከዚህ አመት ይህ አመት ይሻለኛል ብሎ የሚለወጥበት አመት መሆን አለበት። ቅዱስ ጳውሎስም እንዲህ ይላል በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንዲህ የሚል ቃል እናገኛለን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ለዚህ ነው ልበ አምላክ ዳዊት አቤቱ ውስጤን አድሰው ለውጠው ያለው። ለዚህ ነው ጌታ ኢየሱስ ክርስቶስን በግፍ በኃጢአት በብዙ ነገር አተነው ሊሆን ይችላል። ሰው በንስሐ ሲታደስ ሲመለስ ሲጸጸት አዲስ ፍጥረት ይሆናል። ታዲያ አመተ ምህረት ብለን የምናከብረው ለዚህ ቅዱስ ጳውሎስ ጨመረና ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ ሁሉም አዲስ ሆኗል ይላል። ስለዚህ አሮጌው ያለፈ ከሆነ አዲሱ የተተካ ከሆነ በአዲስ ህይወት መኖር ያስፈልጋል። አዲስ ፍጥረትም ሆኖ መኖር ያስፈልጋል። በእርግጥ እንዲህ ስንል የኒቆዲሞስ ነገር እንዳይመጣ። ኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ላይ ስንመለከት እንዴት ነው አዲስ ፍጥረት ልንሆን የምንችለው? እንዴት ነው እንደገና ልንወለድ የምንችለው? ከውሃና ከመንፈስ ካልተወለደ በራሱ ህይወት የለውም ሲለው እንዴት ሆኖ አለ? እንደገና ወደ እናቴ ማህፀን ገብቼ መወለድ ይችላለሁ አለ? አይደለም፣ ከውሃና ከመንፈስ እንድትወለዱ ያስፈልጋል። ስለዚህ አዲሱ ልደት ከውሃ ነው፣ ከመንፈስ ነው። ልጅነት የሚያስገኘው ውሃ ነው። መንፈስ የተባለው የጌታ ኢየሱስ ክርስቶስ ስጋና ደም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአርባ ቀን በሰማንያ ቀን ተጠምቀው ጌታ ኢየሱስ ክርስቶስን ይቀበላሉ። ስጋውን ይበላሉ፣ ደሙን ይጠጣሉ። ያመነ የተጠመቀ ይድናል፣ የማርቆስ ወንጌል ምዕራፍ 16:16 ላይ ማለት ነው። ስለዚህ አሁን ይሄ አእምሯችን፣ ልባችን፣ ህይወታችን ተለውጦ ታድሶ መሻገር ያስፈልጋል። ወደ አዲሱ አመት ስንሻገር ወገኖች ሶስት ነገር ያስፈልጋናል። አንደኛው የሚያስፈልገው ራይ ነው። ምንድነው ራዩ? ምንድነው እናንተ ስራያችሁ? ምንድነው ያንቺ ራይ? ያንተ ራይ? የሁላችሁ ራይ ምንድነው? ራይ የሌለው ሰው መረን ነው ይላል። ለመተኛት ራይ ያስፈልጋል፣ ለመነሳት ራይ ያስፈልጋል፣ ለመስራት ራይ ያስፈልጋል፣ ወጥቶ ለመግባት ራይ ያስፈልጋል።
የት ነው ማድረው? የት ነው ሞለው? ምንድነው መሰራው? መቼ ነው መጣው? የት ነው መጣው? ይሄ ሁሉ ራይ እንዴት መኖር እንዳለበት፣ እንዴት ቤተሰቡን ማስተዳደር እንዳለበት፣ እንዴት መሆን እንዳለበት የግድ ራይ ይኖረዋል። ደግሞ ይሄኛው ራይ በዘመነ ማቴዎስ አዲስ አመት አመቱን እንደዚህ አደርጋለሁ ብሎ ራይ ይዞ መሄዳል። የሚማረው ማራለሁ ብሎ ራይ መያዝ አለበት። የሚያገባው አገባለሁ ብሎ ራይ መያዝ አለበት። ስራ ያልያዘው ስራ ለመያዝ ራይ ማረግ አለበት። ሱስ ውስጥ የገባው ኃጢአት ውስጥ የተነከረው ከዛ ለመውጣት በ2017 ከሱስ ተላቅቄ ከስካር ወጥቼ ቤቴን አስተካክዬ በትክክል እመራለሁ ብሎ ራይ መያዝ አለበት ማለት ነው። ስለዚህ ራይ ያስፈልጋል። አንዱ የመጀመሪያው ራይ ነው። አዲስ አመት ሲመጣ ዶሮ መግዛት፣ በግ መግዛት፣ ቅርጫ መግባት፣ ስጋ መብላት፣ በቃ በአንድ ቀን አመት ባል ሁለት ተደስቶ በልቶ ጠጥቶ መዋል ከሆነ የእንስሳ አስተሳሰብ ነው። መለወጥ እንጂ በመብላት በመጠጣት በመጨፈር በመደነስ አመት ባል አይከበርም። የሚከበረው በራእይ። ቅዱስ ጳውሎስ ምንድን ነው ያለው? መልካሙን ተመኝ ደግ ምኞትህን እግዚአብሔር ይፈጽምልሃል ይላል። ደግ ምኞት ያላቸው ሰዎች ሁሉ ደግ ምኞታቸው ይፈጸምላቸዋል ማለት ነው። ሁለተኛው ደግሞ የመንፈስ ፍሬ ያስፈልጋል። ቅዱስ ጳውሎስ በገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬዎች ብሎ አስቀምጧቸዋል። በዘመነ ማቴዎስ በአዲሱ ዓመት የመንፈስ ፍሬያችን ምን ይሁን ለሚለው ቅዱስ ጳውሎስ ያለውን ብንከተል መልካም ነው። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። እነዚህ መሰናክል የለባቸውም። እነዚህ እንቅፋት የለባቸውም። እነዚህ ጥፋት የለባቸውም። አሁን እንግዲህ እርስ በርሱ የሚጋደለው እርስ በርሱ ደም የሚፋሰሰው ወንድም ወንድሙን እየገደለ እንደ አቤልና እንደ ቃየል ቤተሰብ ቤተሰቡን እየቀማ ልጁን እየደፈረ ልጁን እየገደለ ቤተሰቡን እያሳዘነ በዚች ሀገር ላይ ያልታየ ታይቷል። በዚች ሀገር ላይ ያልተሰማ ተሰምቷል። በዚች ሀገር ላይ ብዙ ታሪኮች አልፈዋል። ይህ አልነበረም ስማችን፣ ይህ አልነበረም ህይወታችን፣ ይህ አልነበረም የሀገራችን ፍሬ፣ ይህ አልነበረም የመንፈስ ፍሬዎቻችን፣ እነዚህ አልነበሩም። እና ስለዚህ አሁን በዘመነ ማቴዎስ በአዲሱ ዓመት እነዚህ የመንፈስ ፍሬዎች ያስፈልጉናል ማለት ነው። የመንፈስ ፍሬም ጥሞን ጣፍጦን ህይወት ሆኖን መጠቀም ስንችል ያን ጊዜ አዲስ ህይወት ነው። አዲስ አመት ነው። ተለውጫለሁ፣ ወጥቻለሁ፣ ድኛለሁ ብለን እናስባለን ማለት ነው። ሶስተኛውና የመጨረሻው ለአዲስ አመት የሚያስፈልገን የንስሐ ህይወት ነው። ሰው በየአመቱ ኃጢአቱን እያጠራቀመ መኖር የለበትም። ከጨለማ ወደ ጨለማ መሸጋገር የለበትም። ሰው ኃጢአት ጨለማ ነው። ሁልጊዜ ጨለማ ነው። አስፈሪ ጨለማ ነው። ስለዚህ በአዲሱ ዓመት ንስሐ ገብቼ ስጋው ደግሞ ተቀብዬ ህይወቴን ለውጬ መኖር አለብኝ የሚል በንስሐ ህይወት ለመኖር መወሰን ያስፈልጋል። ውሳኔ ያስፈልገዋል። ሰው ሁልጊዜ የሚፈልገው እንዲደረግለት ብቻ ነው። እንዲደረግለት ይፈልጋል። ከእግዚአብሔርም ከሰውም ከማንም እንዲደረግለት ይፈልጋል። ነገር ግን እንዲደረግለት ከፈለገ ደግሞ እነኚህን ነገሮች ማድረግ አለበት። ኃጢአቱን መናዘዝ፣ ቅኖናውን መጨረስ፣ በሰራው ኃጢአት መጸጸት። በ2016 ይህን አድርጌያለሁ፣ በድያለሁ፣ በቃ አሁን በ2017 ከእግዚአብሔር ጋር መሆን አለብኝ፣ በንስሐ ህይወት መኖር አለብኝ እየተጸጸትኩ እያለቀስኩ
በንስሐ ህይወት እየኖርኩ አው ስጋውን ደሙን እየተቀበልኩ በልጁ ደም ኃጢአታችሁ ተደምስሶላችሁ ይላል። በልጁ ደም ኃጢአት ይደመሰሳል፣ ስጋ ይቀድሳል፣ ነፍስን ለዘላለም ያድናል። ስለዚህም ይሄ ያስፈልገናል ማለት ነው። እና እናቶች፣ አባቶች፣ እህቶች፣ ወንድሞች ሁላችሁም እነዚህ ሶስት ነገር ራይ የመንፈስ ፍሬ የነሳ ይሆን ይሄን ይዞ መሻገር ይሄን ይዞ በአሉን ማክበር ያስፈልጋል። ልበ አምላክ ዳዊት አቤቱ ቀናውን በመንፈስ በውስጤ አድስ ይላል። አዲሱ አመትና በውስጤ አድስ ያለው እንዴት ሊገናኙ ይችላሉ? መምህር ገብረ ኪዳን። እሺ ካለዩት ያሰማልን አባታችን። በድጋሚ እንኳን ለ2017 አዲስ አመት በሰላም አደረሳችሁ አደረሰን። የሰው ልጅ አዲስ ህይወት የሚኖረው አዲስ ልብ የሚኖረው ከእግዚአብሔር ጋር ሲኖር ነውና ለልዩ ልብ አምላክ ቢሳይት የመጀመሪያ የነበረው ህይወቱንና ከእግዚአብሔር ጋር የተገናኘበትን ህይወቱን ሁለቱን አስቦ ሲያነጻጽር ነው። ሰው ደግሞ ብቻው ሲኖር ከኃጢአት ጋር ይኖራል፣ ከልዩ ልዩ ክፉ ደዌያት ጋር ይኖራል፣ ከክፉ ኃጢአትና የኃጢአት ስራዎች ጋር ይኖራል፣ ከዘረኝነት፣ ከክፋት፣ ከተንኮል፣ ከመግደል፣ ከልዩ ልዩ ክፉ ስራዎች ሁሉ ይኖራል የሰው ልጅ። ከዚህ ከወጣ ግን ከእግዚአብሔር ጋር ይኖራል። የእግዚአብሔር ደግሞ የሚያሰራው መንፈስ መልካም መንፈስ ጥሩ መንፈስ ነው። መንፈስ ሁለት አይነት ነው፣ ቅዱስ መንፈስና እርኩስ መንፈስ አለ። አሁን ነብዩ ቅዱስን መንፈስ ነው እየፈለገ ያለው። ቅዱስን መንፈስ የእግዚአብሔር ነው። ቅዱስ መንፈስ የእግዚአብሔር ስለሆነ የሰው ልጅ ቅዱስን መንፈስ ከያዘ ከእግዚአብሔር ጋር ከሆነ ህይወቱ ዘላለማዊ ይሆናል። አዲስ አመትና አዲስ መንፈስ አዲስ መንፈስ ሲሆን ጥንካሬ ይመጣል፣ ብሩህ አእምሮ ይኖረዋል፣ ያልታየ ነገር እንዲታይ ያደርጋል። ለምሳሌ ቀደም ያሉን ነገር ነበረ፣ ራእይ አልባ የነበረው ሁሉ ራእይ ይኖረዋል። በትምህርት ዓለም ውስጥ የሚኖሩ ተማሪዎች ትምህርታቸውን አምና ከነበረው የማጥናት ዘዴና መንገድ አሁን በአዲስ መንፈስ በጥንካሬ እንዲያጠኑ ያደርጋቸዋል። ሰራተኞች በስራቸው እንዲተጉ ያደርጋቸዋል። ለምሳሌ አሁን 2017 ዓ.ም ለሃይማኖት ቀት ማስፋፊያ ጠቅላላ ማህበር ሰራተኞች ይህንን ስራ እንሰራለን ብለው አቅደዋል። ይህንን እቅድ ሲያቅዱ በአዲስ መንፈስ ነው። አሁን አዲስ መንፈስ ስንል ትናንት ካልን ያላየ ነው ትናንት ያልሰራነውን ስራ ነገ እንድንሰራ የምናቅድበት ስለሆነ የነቢየ እግዚአብሔር ቅዱስ ዳዊት ሀሳብና አዲስ አመት ላይ ስናገናኛቸው ዳዊት ኦሪዮንን ያስገደለበት ከበርሳቤ ጋር በክፉ መኝታ የወደቀበት የተኛበት እሱን አስወግደ አዲስ መንፈስ አድርግልኝ አዲስ ልብ ፍጠርልኝ ሲል ሁለተኛ ልብ ሊፈጥርለት አይደለም፣ ግን ልብ የቀና አድርገው ክፉ ክፉን የሚያስበውን አስወግደ ኃጢአት ሲያሰራ የነበረው ሰው ሲያስገድልኝ የነበረው አስተሳሰብ ትተ እሱን አስወግደህልኝ አሁን መልካም መልካም የሚያሳስበኝ በተለይ አሁን አዲስ አመት እና አዲስ መንፈስ በኢትዮጵያችን የሚያስፈልጋት አረጋውያን በየቦታው ወድቀው የሚገኙበት ምንም የማያውቁ ህፃናት የሰባት አመት የአስር አመት የዘጠኝ አመት ተደፈሩ እንዲሆኑ ሞቱ እንዲህ አይነት መንፈስ ማንሰማበት መንፈስ አምጣልን፣ ይህንን አስወግድልን። ህፃናት ወረቁ አደጉ ከቤተሰቦቻቸው ጋር ሰላም ሆኖ የሚባለውን መንፈስ አምጣልን፣ እርስ በርስ የምንስማማበት የማንገዳደልበት የዚያኔ የዚህኔ የማንባባልበት ከዚህ ወደዛ እንዳትመጣ እንዳታልፍ የማንባባልበት ዘመን እንዲያመጣልን አዲስ መንፈስ የምንለው እኛ ይህንን ነው። እኛ ሁላችን ኢትዮጵያውያን ነን፣ የአዳም ልጆች ነን፣ የእግዚአብሔር ልጆች ነን፣ ሰዎች ነን፣ እኩል ነን ብለን በአዲስ መንፈስ የምንተያይበት ቢሆን መልካም ነው እና ይሄ አዲስ መንፈስ አዲስ ዘመን ጋር በብሩህ አይምሮ በነቃ በጥንካሬ ብሩህ በሆነ መንፈስ ይዘን ተቀበለነው አመተ ምህረቱን አዱ አንድ ብለን ቆጥረን ከወገኖቻችን ጋራ በጋራ በስምምነት በፍቅር የምናሳልፍበት ብሩህ አይምሮ እንዲያደርግልን ብሩህ አይምሮ ፍጠርልን ለማለት ነው። ቃለበት ያሰማልን። በእውነት ጥሩ ማብራሪያ ነው መምራችን የመለሱልን። እንግዲህ ሁለት መንፈስ አለ ቀድም እንደተጠቀሱት አንዱ የጨለማው አበጋዝ መንፈስ ነው።
አንዱ ደግሞ ቅዱስ መንፈስ ነው። ሁለቱም መንፈስ ለይተን እንድንሄነው ቅዱስ መንፈስህን በውስጥ ያድስ ያለው ለዚህ ነው። እርኩሱ መንፈስ አረቀው ነው። ጥሩ መልስ ነው የተመለሰው። አመሰግናለሁ። ሁለተኛው ጥያቄ ለወይዘሮ ዓለም ገና የቤት ለቤት ድጋፍና እንክብካቤ ለአረጋውያን ለህመምተኞች እየሰጠ ነው ይሄ ማህበር። ስለዚህ አንቺ ደግሞ 64 አረጋውያን ቤት እየዞርሽ በቀን በቀን ትጠይቂያለሽ። ስለነዛ ሰዎች ምንድን ነው የምትይው? መንቀሳቀስ የማይችሉ አልጋ ላይ ዋሉ አሉ። ስለዚህ እነሱ ያለው ሁሉንም ነገር ይሰጣቸዋል። ብርም ሳቡናም ካለ ስኳርም ካለ ሁሉ ነገር ያለውን ይሰጣቸዋል። ከኮሚቴዎቹም ጋር ከሄድኩኝ በኋላ ደግሞ እየሄድኩኝ እየዞርኩኝ አያቸዋለሁ፣ ጎበኛቸዋለሁ። ምን ይሉሻል? በቃ እሳቸውን ያቆምልን፣ እሳቸው እድሜያቸውን ያርዝምልን። ሁሌ ጸሎታችን ይሄ ነው። በሶ ሲሰጣቸው ይህንን በሶ ከጠጣን አንጀታችን ይረካል። ለእኛ ምንም አይሆኑብን ይቆሙልን ብለው ነው የሚጸልዩት። ሁሌም ስዞን በየቦታው ማለት ነው። በስንት በስንት ጊዜ ትሄጃለሽ? እኔ በየቀኑም እሄዳለሁ፣ አራትም ሶስትም አያለሁ። እና እነሱ የሚፈልጉትን ጠይቃለሁ፣ ለእርሶም ስጠይቅ ያደርጉላቸዋል። አንድ እናት ባለፈው ቤታቸው ሄጄ ስጎበኛቸው ማለት ነው፣ ልጄ እባክሽ ለአባቴ ስጋ አምሮኛል በይና ንገሪልኝ አሉ። ከዛ መጥቼ ለሳቸው ስጋ አማረኝ አሉ ብዬ ነገርኳቸው። ስጋ አማራቸው? አዎ በይ እንጂ ብለው ስጋውን ገዝተው ወስጄ ሰጠኋቸው። ከዛ ያንን ስጋ ሲያዩ በቃ ባልበላም ጠገብኩኝ አሉ፣ አለቀሱ። አባቴ እግዚአብሔር ይስጣቸው ያማረኝን አበሉኝ፣ እድሜ ጤና ይስጣቸው ብሎ ሸኙ። እና በጣም ተደስተው ነበረ። እነዚህ ሰዎቹን እየዞርኩኝ የማያቸው ሰዎች ሁሉ እንደ አያቶቼ ነው የማያቸው። በጣም ወዳቸዋለሁኝ፣ ደስ ብሎኝ ነው የማያቸው። ሳልሄድ ከቀረው በጣም ቅር ይለኛል። ስለዚህ ለእነዚህ ምንም ለሌላቸው ምስኪኖች ሁሉም ባለው በአቅሙ ቢረዳዳ ጥሩ ነው ብዬ አስባለሁ። እሺ፣ ወይዘሪት ቆንጂት ዘለቀ የበጎ ፈቃደኞች ኮሚቴዎች ሰብሳቢ ነሽ። ስንት በጎ ፈቃደኞች አሉ? አሁን ከ300 ወደ 440 ብር ተጨምሮላችኋል ገንዘቡ። እንዴት እየሰራችሁ ነው? ምንስ አሉ? አክርነን ያለን እየተከፈል ነው። በአራት ቦታ ነው፣ አራት ወረዳ ነው። እና ስንሰራ ደስተኞች ነን ሁላችንም። በጎ ፈቃደኞች ከራሳቸው ነዳጅ አውጥተው የሚሰሩ ልጆች አሉ። ከራሳቸው እንደገና ደግሞ ዳይፐር ገዝተው የሚሰጡም አሉ፣ ኮሚቴዎቹ ማለት ነው። እና ከነሱ በረከት እናገኛለን፣ የነሱንም እድሜ እግዚአብሔር ይሰጠናል ብለው ስለሚያስቡ ልጆቹ ደስተኞች ናቸው። እና እኔም ራሴ በምሰራ በት ጊዜ እውነት ነው ውስጤ ደስተኛ ነው። የምንጎበኛቸው እኛ በ15 ቀን አንድ ቀን ነው። እሱም ብር እንሰጣቸዋለን፣ ሳሙና፣ ስኳር፣ በሶ እና አንዳንዴም ደግሞ የተስካርና ማህበሮች በሚደገሱ ጊዜ የንግስ በዓሎች ማለት ነው፣ የዛን ጊዜም ምሳ ይዘንላቸው እንሄዳለን ማለት ነው። በተጨማሪ ከዚህ በፊት 300 ብር ነበር የሚከፈላቸው፣ አሁን ከዚህ ወር ጀምሮ 440 ብር ሆኗል። እና በምንሰጣቸው ጊዜ እውነት ነው በጣም ደስተኞች ናቸው። አባታችንን ያቆየልን፣ አባታችንን ያኑርልን እያሉ እየመረቁ ነው። እኛም በረከት እያገኘን ነው። ውድ ተመልካቾቻችን፣ የአዲስ ዓመት የበዓል መርሃ ግብራችን እንደቀጠለ ነው። የማህበሩ ሰራተኞች መልካም ምኞታቸውን ወደ እናንተ የሚያደርሱ ይሆናል። እህቴ ካንቺ ልጀምር። በመላው ዓለም የምትገኙ ወገኖቻችን እንኳን ለ2017 ዓ.ም አደረሳችሁ አደረሰን እያልኩኝ አዲሱ ዓመት የሰላም የመተሳሰብና የፍቅር ዘመን እንዲሆንልን እንገልጻለሁኝ። በመላው ዓለም ያላችሁ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። መጪው አዲስ ዓመት በሀገራችን በኢትዮጵያ ክፉ ዜና ማንሰማበት፣ መልካም ነገርን የምናይበት የብርሃን ዘመን እንዲሆንልን ምኞቴ ነው። አመሰግናለሁ። መላው ኢትዮጵያ በሀገር ውስጥ ለውጭም ያላችሁ እንኳን ለአዲስ ዓመት 2017 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰኝኩኝ። መጪው አዲስ ዘመን የሰላም የፍቅር አድርግልን፣ እንዲሁም የመተሳሰብ ያድርግልን። ያዘነው ተደስቶ የታመመው ነው ሁሉ ሀገራችን ሰላም ሆኖልን እኛም ተደስተን የሚኖርበት ዘመን ያድርግልን። ለመላው በዓለም ለምትገኙ ለመላ ኢትዮጵያውያን እንኳን ለአዲሱ ለ2017 ዓመት እንኳን አደረሳችሁ። አዲሱ ዓመት የሰላም የበልጽግና እና እርስ በርስ ከመበላላት ከመጠላላት ብዘረኝነት እንዲጠፋ እንመኛለን። ለዓለም ያላችሁ ኢትዮጵያ በሙሉ አዲሱ ዘመን የሰላም የፍቅር የደስታ የሁሉ ነገር መልካሙን ነገር ይዞልን እንዲመጣ እመኛለሁ። አመሰግናለሁ። ለማንዳለም ትገኝ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን ያልኩኝ። መጪው ዘመን የሰላም የፍቅር የአንድነት የመጽግና ታሪክ በመላው ዓለም የምትገኙ ወገኖቻችን እንኳን ለ2017 ዘመነ ማቴዎስ በሰላም አደረሳችሁ አደረሰን። በኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን የሃይማኖት ማስፋፊያ ማህበር አባላቶቻችን፣ ደጋፊዎቻችን በማህበራችን ስም እንኳን ለ2017 ዓመተ ምህረት ሰላም አደረሳችሁ። አዲሱ ዓመት የሰላም ዘመን እንዲሆንልን ድጋፋችሁ እንዳይለየን ጥሪያችን ያስተላልፈን። እንኳን አደረሳችሁ። መልካም አዲስ ዓመት። ውድ ተመልካቾቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር ሰራተኞች ዛሬ ለእናንተ ፕሮግራማችንን ስናቀርብ በደስታ ነው። የሃይማኖት ዕውቀት ማስፋፊያ ማህበር 3 ትኩረት ያደረገባቸው ስራዎች አሉ። እነዚህም አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስፋፋት መጠበቅ ነው። ሁለተኛው ደግሞ ሰብአዊ ርህራሄ በማድረግ በሰው ላይ ትኩረት ያደረገ በችግር ወገኖቻችን ላይ ትኩረት ባደረገ ስራ እንሰራለን። ሶስተኛው መንገዳዳሪ ሊሆኑ ይችላሉ፣ ችግረኛ ወገኖች ሊሆኑ ይችላሉ። እነዚህ ሰዎች ሰልጥነው ሙያ አግኝተው ተቋቁመው ራሳቸውና ቤተሰቦቻቸውን እንዲረዱ ትኩረት አድርገን የምንሰራው ስራ ነው። እናንተም ከጸሎት ጋር አቅም በፈቀደ ሁሉ ማህበሩን እንድትደግፉ፣ ከዚህ በላይ ደግሞ በመላው ዓለም ያሉ ህዝቦች ሰላምና ጤና ፍቅር አንድነት አግኝተው እንዲኖሩ የአዲሱ ዓመት የዘመነ ማቴዎስ ምኞታችን ነው። ውድ የተከበራችሁ ተመልካቾቻችን፣ የበዓል መርሃ ግብራችን የተመለከታችሁትን ይመስል ነበር። አዲሱ ዓመት የሰላም የጤና ይሁንልን ብለን እየተመኘን የዛሬውን መርሃ ግብራችንን በዚሁ አጠናቀቅን። መልካም አዲስ ዓመት። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ውድ ተመልካቾቻችን፣ ቅዱስ ጳውሎስ እንዳለ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። በኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደተመዘገበው ማለት ነው። እኛም ዕለት ዕለት የሚያሳስበንና እናንተንም የምናሳስባችሁ ረዳት የሌላችኋል። በሳምንት አንድ ቀን የአብያተ ክርስቲያናትን ጉዳይ አቅርበን የገጠር ቤተ ክርስቲያኗን እንድትረዱ በአስራ በኩራታችሁ፣ በገንዘባችሁም፣ በማትሪያልም፣ በሁሉም
ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን ቪዲዮ ይሄው በቤተክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው እንድታግዟቸው ለእናንተ አቀርበናል። አመሰግናለሁ። እንግዲህ አሁን የምንገኝበት በምስራቅ ጎጃም ዞን ሀገረ ስብከት በጎንቻ ሶነው ሲለ ወረዳ ስር የሚገኘው የጅራ መድኃኒት ጅራት መድኃኒዓለም አንድነት ገዳም ይባላል። ይሄ ገዳም ጥንታዊና ታሪካዊ ገዳም ነው። ተሰረተ በ1140 ዘመን ተመሰረተው። ከዛ በኋላ ደግሞ በአጼ ኩማምላክ ዘመነ መንግስት አባ ሲሞን ድስ የሚባሉትን አባት ከቦታው አስቀምጦ ገዳሙን መስርቶታል ማለት ነው። እና ከዛ ሰዓት ጀምሮ ብዙ ግብረ ተአምራት ሲደረግበት የቆየ ታላቅ ገዳም ነው። ጥንት የነበረች ቤተክርስቲያን በጣም ተዘበን ብዛት የተነሳ ፈራሳ ነው ያለችው። ዛብር ውስጥም ዛብር ውጭም ተሰለያየ ቦታ አካባቢ ያለው እኛም ያለነው ሁኔታ አንተ ብለን እዚህ አሁን አለንበት ላይ ደርሰናል። ቤተክርስቲያኑ ወለቸቱ ገብቶ ቁመና ያለ አሁን ስራ ቁመናል። አሁን ለለቱ የሚያስፈልገን 250 ኩንታል ሲሚንቶ ነው የሚያስፈልገው። የቀጥሎ ያለው ስራ ብረት እንሱ በርና መስኮት የቀጥሎ ያለው ቀጥሎ ደግሞ ኮርነስ ነው ያለው። በዛ ቀለሙ ውስጥ ለውስጥ ያለው መንበሩ ብዙ ስራዎች ነው ያሉ። አንም ተጠያቂ ያለው ስለሆነ እንግዲህ እናንተ ባላችሁት ክርስቲያኖች ይደርሳል። እንግዲህ ገዳሙ ማይበር አንድነት ገዳምም ያለ ነው ማለት ነው። የሚተዳደረው አርሶ ቆፍሮ ነው የሚተዳደረው። እንግዲህ እግዚአብሔር ፈቀደላችሁ የምታደርጉት ትልቅ ዋጋ ታገኛላችሁ ማለት ነው። ለገዳሙን አካውንት እንነግራችኋለን። 1026011159937 ንግድ ባንክ 96468008 አቢሲኒያ። የተቻላችሁ የምታደርጉ ዋጋችሁን መድኃኒዓለም ይከፍላችኋል።